سلام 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 تنست لنية تكبراتو تمركاتو تشاشن اندم سمتا شوال كاديس ميديا نتورك غاربما تبابر كل يوم بيسامن تو ودن نانتا يميدرسو ياديس بوليس بروغراما تشن اون جمروال كاملاو يسديو بارموش غاربما هون بروغرامون يمرو كنانتا غاكويتا يمادرغو وانا ساجن زلالم اببنن لزاري ودا زغا جنو يمجمرو بروغرامنو يمنالفو بنفاسل كلافتو كفلكتما بمسارة الماتلي بتفتسما ونجل زريا بالدرباتشن ساجن دجاني ألفاتا عند برنامج أزجاجتوال بساجن إرمي الزودية يكربال وده سوشي داجتوال لو تكتات لن نمالس የመሰረ ተልማት አውታሮች ከፍተኛ ወጪ ወጥቶባቸው የሚሰሩና ለህዝብ ዘርፈ ብዙ አገልግሎት መስጠት የሚችሉ ናቸው በከተማችን አዲስ አበባ የኗሪውን የለተለት እንቅስቃሴ ያቀለሉ የተለያዩ መሰረ ተልማቶች የሚገኙ ሲሆን ነገር ግን በወንጀል ፈጻሚዎች በተደጋጋሚ ጊዜ ጉዳት እየደረሰባቸው ይገኛል በተለይ እንደ ኢትዮ ቴሌኮም የኤሌክትሪክ ኃይል አገልግሎትና የውሃና ፍሳሽ ባለስልጣን መሰረ ተልማቶች በተለያየ ጊዜ እና ሁኔታ ስርቆት ሲፈጸምባቸው ይስተዋላል የየተቋማቱ ሰራተኞች ሳይቀር በድርጊቱ ተሳታፊ ስለሚሆኑ ወንጀሉን ውስብስብና ከባድ እንደሚያደርገው ከፖሊስ የምርመራ መዛግብት መረዳት ይቻላል يتسرقوا يمسرة المات نبرتو چن تقبلو بهقوات منقد بتلايو مغازنو چست بماك كماشت بهزبنا حاجر هابتلاي قودات اندي درس استوازو يميادرقو اكالاتم التفوم پوليس يهبرسبون سلام يماستبقنا نبرتلاي قودات اندي درس يمكلاكل هالا في نتيا اللو بمونو يدرسوتن تقوموش مننشا بمارق بزي اكوي تقبارلاي يتسمارو اكالاتن بهقود الترسر ياوالاي جنيال የወንጀል ድርጊቱ በመሰረተ ልማት ላይ ከፍተኛ ጉዳት እያስከተለ በመሆኑ ተቋማቱ ለህብረተሰቡ መስጠት ያለባቸውን አገልግሎት በእነዚህ ወንጀል ፈጻሚዎች ምክንያት በአግባቡ ማድረስ እንዳልተቻለ የኢትዮ ቴሌኮም የፊዚካል ሴኩሪቲ ኦፕሬሽን ዳይሬክተር አቶ ሞላ ጫኔና በአዲስ አበባ ውሃና ፍሳሽ ባለስልጣን የህግና ኢንሹራንስ ደጋፊ የስራ ሂደት መሪ አቶ አስናቀ ኃይለ ማርያም ገልጸዋል ዘመናዊ መስሪያ ቤት የቴክኖሎጂ መስሪያ ቤት እንደመሆኑ መጠን በመሰረተ ልማት በመታገዝ ነው ስራውን የሚሰራው እነዚህ መሰረተ ልማት ታዲያ በተለያየ ጊዜ አደጋ ይደርስባቸዋል በመኪና ግጭት ምክንያት ትልልቅ ትራኮች በከተማዎቻችን ሲያልፉ የኛን ኢንፍራስትራክቸር ወይም ሌላ የመብራት ኃይልም ሊሆን ይችላል በሚጎድበት ጊዜ ወይም በሚጋጩበት ጊዜ የቴሌኮም መሰረተ ልማት አውታሩ የመበጠስ ነገር ይገጥማል በናቹራል የምንለው ወይም ደግሞ በተፈጥሮ እንግዲህ በሳት አደጋ ናቹራል ዲዛስተርን ተከትሎ የሚመጡ አሉ በሳት አደጋ በጎርፍ በነፋስ ወዘተ የሚጠፉ እንትኖች አሉ በስርቆት ሊደርስ ይችላል ብለን የምንጠብቀው አንድ ካታጎሪ ነው ሁለተኛው በልማት ያለማናበብ ወይም ደግሞ በኮንስትራክሽን በትክክል ባለመናበባችን ሁላችንም የሚደርሰው ጉዳት ነው መሰረተ ልማቱን በተለይ ደግሞ የፍሳሽ ማንሆል ክዳኖች የፍሳሽ እንግዲህ ማንሆል ክል በየቦታው ላይ ቼክ የሚደረግበት ማንሆል አለ ክዳኑ ላይም በተመለከተ ስርቆት በተደጋጋሚ ጊዜ የተፈጸሙ አንድ ትልቅ እንትን የምናየው ነው ይሄ ብቻውን ነው ማለታችን አይደለም ኦፍ ኮርስ የውሃውም መሰረተ ልማት ጉዳት ይደርስበታል ግን በአሁኑ ጊዜ በጣም አሳሳቢ የሆነ የመጣው በተለይ ይሄ የማኑል የፈሳሽ ክዳን ስርቆት ነው
ብዛታቸው 16 የሆኑ ተጠርጣሪዎች በነፋስ ስልክ ላፍቶ ክፍለ ከተማ የመንግስት መሰረተ ልማት አውታሮች ላይ ጉዳት የማድረስ ወንጀል መፈጸማቸውን የክፍለ ከተማው ፖሊስ መምሪያ የወንጀል መርማሪ ምክትል ኢንስፔክተር አበበ አጭማኑ ይናገራሉ። ነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ክልል ልዩ ቦታ ጎፋ አካባቢ ተብሎ ከመጠራ አካባቢ ሲሆን በአካባቢ ህብረተሰብ በተሰጠ ጥቆማ መሰረት ተጠርጣሪዎች ብዛት 16 ሲሆኑ አንድ ግለሰብ ግቢ ውስጥ የተለያየ የመንግስት ድርጅት ንብረት የሆነ አንደኛ የኢትዮ ቴሌኮም ሁለተኛ የአዲስ አበባ ቀላል ባቡር ትራንስፖርት ድርጅት የሆነ እና ሶስተኛ የአዲስ አበባ ከተማ ውሃና ፈሳሽ ባለስልጣን ንብረት የሆኑ ሲሆን የተለያዩ ኬብሎች ፈሳሽ ማስወገጃ ቱቦ ኪዳኖች እና የባቡር ኬብል እና የኢትዮ ቴሌኮም ንብረት የሆኑት ተከማችተው ተገኝቶ ተጠርጣሪዎቹንም ይዘን ምርመራ በማጣራት ላይ እንገኛለን። በእነዚህ መሰረተ ልማት አውታሮች ላይ ጉዳት እንዳይደርስ ህብረተሰቡ የባለቤትነት ስሜት ተሰምቶት መጠበቅ እንዳለበት ተጠቁሟል። አገልግሎቱ ሲቋረጥ ማንኛውም ሰው ተጎጂ ነው። ስለዚህ ይህን አገልግሎት ከመንግስት አካል ከየትኛውም አካል ጋር ሆኖ አብሮ ተባብሮ ማስጠበቅ የራሱ ግዴታ ነው። ምክንያቱም ተጎጂው ህዝቡ ነው ጫና የሚፈጠርበት እና የትኛውም ነገር ሲፈጠር ጫና የሚመጣው ወደ ህዝቡ ስለሆነ ህዝቡ አብሮ ማገልገል አለበት። ዛሬ ተሰርቶ ተስተካክሎ ነገ እንደገና ምንት የሚጠፋበት የሚሰረቅበት ጊዜ አለ እና ይሄ ያው ህብረተሰቡ ከኔ ጀምሮ ሁላችንም ይህንን የሚሰራው ነገር ለህብረተሰቡ ለህዝቡ እንጂ ለማንም አይደለም ለሌላ። ስለዚህ ሁላችንም ቢሆን እንግዲህ መጠበቅ አለብን ስናይም ማለፍ የለብንም። ለሚመለከተው አካል በአካባቢያችን ጸጥታ አስከባሪዎች ካሉ ለእነሱ መጠቆም እንደዛ ማድረግ ነው እና ደግሞ ራሳችንም ደግሞ ልብ ይኑረን ለኛ የተሰራውን ነገር መልሰን እኛው አናጥፋው ነው። ለመንግስት አስፈላጊውን እንትን መውሰድ አለ ትምህርት የሚሆን እንትን መስጠት አለበት መውሰድ አለበት እርምጃ እንጂ መብራቱ የተቀበረው እና እንትን ያለው ቢበላሽ መብራት ምናጣው እኛ ነን። ውሃውም እንደዚሁ የተሰራው ቢበላሽ እኛው ነን ምናጣው። በባቡሩ ላይ እንኳን ስንት የምናየው ነገር አለ ስንት የምንሰማው ነገር አለ። በሚዲያ መሰረተ ልማት የሁላችንም እንትን ነው ንብረት ነው ሀብት ነው። በተለይ እነዚህ መብራት እንትኖች አሉ ሽቦዎች አሉ እዚህ ላይ ነው ከፍተኛ እንትን እየተፈጸመ ያለው። የሚፈጽሙት ያው እኛ ውስጥ ያሉት ማህበረሰብ ውስጥ ያሉት ልጆች ናቸው እና እነዚህም ተከታትለን ሁላችንም እንደ ህብረተሰብ ብንጠብቅ የተሻለ ይሆናል። ከነዚህ ተቆራርጠው ከተከማቹት የመሰረተ ልማት ንብረቶች መካከል በከፍተኛ ወጪ የተገዙና ከኢትዮ ቴሌኮም የጠፉ ናቸው። ነገር ግን እነዚህ ቃዎች በተቋሙ እጅ ብቻ መገኘት ያለባቸው መሆኑን መረዳት ተችሏል። ለመሆኑ እነዚህ ንብረቶች እንዴት ከመስሪያ ቤቱ ሊወጡ ቻሉ ስንል አቶ ሞላ ጫኔን ጠይቀን የሚከተለውን ምላሽ ሰጥተውናል። ጎፋካባቢ ተያዘ የተባለው ትክክል ነው እናቀዋለን። በመሰረቱ በግለሰብ እጅ የቴሌኮም ምቃ ሆኖ በግለሰብ እጅ የሚቀመጥ ንብረት የለም። በካምፓኒው እጅ ነው መቀመጥ ያለበት። ለምን በግለሰብ እጅ ተገኘ የሚለው በጣም ጥሩ ጥያቄ ነው። እንግዲህ እንደ ኢትዮ ቴሌኮም በሁለት አይነት መንገድ ያ ንብረት ሊገኝ ይችላል በግለሰብ እጅ። አንድ ዲስፖዛል የምንለው ፕሮሰስ አለ። ለምሳሌ ያንዳንዱ ዩዘር ዲቪዥን ወይም ተጠቃሚ ክፍል ይሄ እቃ ለኔ አይጠቅመኝም ሪታየር አርጓል ወይም ደግሞ አሁን ኦፕሬሽን ውስጥ ልጠቀምበት አልችልም ብሎ ለሰፕላይ ቼን ዲቪዥን አሳውቆ ኦፊሻል በሆነ አይዘር በዶኔሽን ኦር በሽያጭ መልክ ወይም ደግሞ ለሌላ ካምፓኒ ወይም ለሌላ እንትን ዶኔት ይደረግ ተብሎ ስክራፕ ያልሆነ ማቴሪያል ክፍሉ ኮንፈርም አድርጎ ይሄ ይወገድልኝ ከኦፕሬሽን ብሎ ኮንፈርም ባደረገው መሰረት ዲስፖዛል ፕሮሰስን ጠብቆ ያ ሰው ደግሞ ተጫርቶ ግቢ ውስጥ ሊወስደው ይችላል። ይሄ ካልሆነ ተሰርቆም ሊሆን ይችላል፣ ያ ሰው ተረካቢም ሊሆን ይችላል ከሌቦች። ስለዚህ አሁን እሱ በመጣራት ላይ ነው ያለው፣ በህግ ሂደት ላይ ስለሆነ ያለው አሁን ይሄ ነው ላለል ይችላለሁ። ኢንፍራስትራክቸሩን አላግባብ በሆነ መልኩ ከካምፓኒው ይወጣ ኔትወርኩን አፌክት እያደረገ ነው። የኔትወርክ ኳሊቲ ችግር እየፈጠረብን ነው። የህዝብ ንብረት ነው፣ መጠበቅ አለበት፣ ፖሊሶችም በዚህ ሊያግዙን ይገባል በሚል ክሌም ነው ያለን እኛ እንደ ካምፓኒ።
عند سرا بالبيت سلازي انفلقوا على ندي ترى مالتنا سلازي بهولت منجرنا هون تيازي تبالو دوكمنت ندي كرب بوليسم هيك قالتهم تايكو دوكمنت نيوتنيوتناش يتشطط بتككل ويم دغمو بديسپوزال بروسس ادرغو ككمباني يوتوت نيوتنيوتناش سلازي يتيازونا انيا ببروسس انيا سويتش يمياقربوت كروس تشيك يدرغال አብዛኛውን ጊዜ ለህዝብ አገልግሎት የሚሰጡና በርካታ ንብረት የሚገኝባቸው ተቋማት ሰራተኞቻቸው ላይ በቂ ቁጥጥርና ክትትል ሊያደርጉ እንደሚገባም ተጠቁሟል። የድርጅቱ ኃላፊም ሆነ የመንግስት አካል እነኚህ ንብረቶቹ ሲገቡ ተመዝግቦ ነው የሚገቡት ሲወጡት በምን መንገድ ነው የሚወጡት እንዴት ነው የወጣው የሚለውን የበላይ ኃላፊም የደረጃቱ ኃላፊ ቢሆን መከታተልና መቆጣጠር አለበት አንድ ነገር ትልቅ ገንዘብ የሚያወጣና ትንሽ ገንዘብ ማውጣቱን የሚያቀው መስሪያ ቤቱ ነው ከዛው ከመስሪያ ቤት መረጃ ወስዶ ነው ይሄንን ነገር ቦስድ ይሄን ያለ ያወጣልኛል ብሎ ማስበው ስለዚህ መስሪያ ቤቱ ሰራተኛው ላይ ትልቅ ትኩረትና ጥንቃቄ ማድረግ ጥበቃ ማድረግ አለበት ያንደንዱ ቴሌም ይሁን ማብራት ኃይልም ይሁን የራሳቸው ሰራተኛ ማስተማር አለባቸው ምክንያቱም ዲሲፕሊን ዲሆን የሰራተኛ ቢሆን እንዴ አይነት እንትን ስራ ላይ አይሳተፍም ነበር ምክንያቱም አሁን የትኛው ዋጋ ከፍተኛ ዋጋ እንደሚያወጣ የሚያስተምርም አንድ አንዴ ተባብሮም እንዴ አይነት ድርጊት የሚፈጽሙ እንትኖች ይኖራሉ ሰራተኞች ይኖራሉና እና ያለን አንድ አንዴ ማብራት ላይ ቴሌ ላይም እንዴ አይነት እንትን ቃዎችን አሳልፎ የሚሸጡ አሉ እንደገና ደግሞ ከሊቦች ጋር እንትን አድርጉ የሚሰሩ እንትኖች አሉ ስለዚህ ራስዎ ድርጅቶች ቴሌም ይሁን ማብራትም ይሁን ዲሲፕሊን ዲሆነ ሰራተኛ ማያዘ በስራችን ያሉ ሰራተኞቻችን ታማኞቻችን ናቸው ስራቸውን በአግባቡ ይሰራሉ ብለን ነው እናስበው ይሄ ጀነራል ትሩዝ ነው በመሃል ግን እኛ የሆነ ችግር ያለበት ሰው ባማወቅም ይሁን ባለማወቅ ውስጥ ላይ ያለው ውስጥ ላይ እንሰራበታለን እኛ ተለያዩ በተለይ ከዚህ ከቴክኒካል ቃዎች ጋር የተያያዘ ቴክኒካል ዲቪዥኖች አሉን ከቴክኒካል ዲቪዥኖች ኃላፊዎች ጋር በየጊዜው ሬጉላር የሆነ ፕላትፎርም የጋራ መድረክ አለን ማህበረሰብ ክፍልም የተያዙ ሰዎች አሉ ከኛም የተወሰኑም ቢሆኑ የተያዙ እና አስፈላጊው ህግ ደት ያለፈባቸው ሰዎች አሉ በአገር ኢኮኖሚ ላይ ከፍተኛ ጉዳት በማድረስ የተሰረቁ የመሰረተ ልማት ቃዎችን ከሌባ እጅ ተቀብለው የሚገዙና የሚያከማቹ እንዲሁም የሚሸጡ ግለሰቦች ከድርጊታቸው ሊቆጠቡ ይገባል ከተማው ውስጥ የውሃና የፍሳሽ ቃዎችን የሚሸጡ እንት ላይሰንስ ያላቸውም ሊሆኑ ይችላሉ የሌላቸውም ሊሆኑ ይችላሉ ላይሰንስ አለመኖሩ እኛንም የሚመለከት ባይሆንም ግን እነዚህ ተቋማት አሉ ራሳቸውን ችለው የሚሸጡ ማለት ነው ይሄንን የመሸጥ መብታቸውን ተገን በማድረግ እንደዚህ ከሶስተኛ ወገን ወይም ከሌቦች የሚመጣውን እንትን ተቀብለው ህጋዊ አስመስለው የሚሸጡት ላይ ነው በጣም ትልቅ ፈተና የሆነብን ማለት ነው ፈተናው እንዴት ነው የሚገለጸው አብዛኛው የኛ ቃ ሎጎ አለው በመሰረቱ ሎጎ ያላቸው ከሆኑ በቀላሉ ሊለዩ ይችላሉ ነገር ግን እነሱ ጋር ግን ሲደርሱ ሎጎውን የማጥፋት በዛም የተካኑ ናቸው ብዙ ጊዜ እንደዚህ ያጋጠመናል እነዚህ ገዢዎቹ ከፍተኛ የሆነ ጫና በመስሪያ ቤቱ ላይ ያሳደሩ ነው ነገር ግን ሊያቆት የሚገባው ሊገነዘቡት የሚገባው ነገር ምንድነው እነሱም ኮንጀል እንደማያመልጡ ነው ኮንጀል ተጠያቂነት እንደማያመልጡ ነው ሌቦችን አሰማርተውም ሊሆን ስለሚችል ከሌባው ተለይቶ የሚታይበት ሁኔታ አይደለም ያለው ተቀባይ ባይኖር እኮ ሰርቆ የት ያደርሳል የትም አያደርስም ህብረተሰቡን የሚጎዳ የሚሰሩት አንደኛ እንደውም እንደሌባ መቆጠር ያለባቸው እነዚህ ተቀባዮች ናቸው ተረክቦ የሚሸጡ ሰዎች ናቸውና ለተቻለ መጠን እነሱ ላይም ትኩረት ቢደረግ ህብረተሰቡ ለመጋዘን የሚያገለግል ቤቶችን ሲያከራይ ለምን ዓላማ እንደሚውሉ ማረጋገጥ እንዳለበትና በዚህ መልኩ የህዝብ መገልገያ በሆኑ መሰረተ ልማት አውታሮች ላይ ጉዳት የሚያስከትሉ ግለሰቦችን ሲመለከት ለጸጥታ አካላት ጥቆማ በማድረስ ኃላፊነቱን ሊወጣ ይገባል መጋዘን የሚያከራዩ ሰዎች ግቢውን የሚያከራዩ ሰዎች ለንብረት እንዲቀመጥ የሚያከራዩ ሰዎች ጥንቃቄ ማድረግ ያለባችሁ አንደኛ የተከራየው ግለሰብ ማንነቱን ማወቅ አለባችሁ ሁለተኛ ደግሞ የመጣው ንብረት ምን እንደሆነ ከየት እንደመጣ መነሾን በጨረታ ከሆነ በጨረታ ገዝቻለሁ የሚለው ጨረታ ውሉን መያዝ አለበት በሀገሪቱ ወደ 24000 ኪሎ ሜትር በላይ
የፋይበር ኦፕቲክስ ተዘርግቷል 4000 ኪሎ ሜትር ማለት ቀላል አይደለም ኮፐርም አለ ፋይበር አለ ፋይበሩ 24000 ኪሎ ሜትር ነው ባየርም ነው በመሬትም ነው የሚቀበረው ይሄን በሙሉ ወታደር ልታቆምበት አይችልም ህብረተሰባችን አውቆ የራሱ ጥቅም መሆኑን አውቆ ከማን ጋር ማይተሳሰር ሰርቪስ አለ የኛ ሰርቪስ ስታስበው ከፋይናንስ ጋር ይተሳሰራል ከባንክ ጋር ይተሳሰራል ከህክምና ጋር ይተሳሰራል ከርቀት ኦፕሬሽን ወይም ደግሞ የቀዶ ጥገና አሲስት የሚደረግበት ዘመን ላይ ነው የደረስነው ባንካችን ነው ሞባይል አሁን ከመብራት ጋር ኃይል ጋር ይተሳሰራል ከባንክ ጋር ይተሳሰራል ከህክምና ጋር ይተሳሰራል ብዙ ነው ፋንክሽኑና ይሄን ቆርጠን ማለት ይሄን ነው ምን ቆርጠው ባይ ዲፎልት ይሄን ነው ምን ቆርጠው ማለት ነው ስለዚህ ህብረተሰባችን 828 የምንለው ሾርት ኮድ አለ በሱ መጠቆም ነው ችግር ሳይ ሰው በላቡ የሰራውን ነው ሊወላም ይገባው በመረ ደረጃ በሃይማኖትም በማንኛውም በሞራል በህብረተሰብ ሞራል ስነ ምግባርም ያለፋበትን ለማግኘት የሚደረግ ጥረት የወደቀ የሞራል እንትን ያለው ነው ሳቤ ነው ስለዚህ ከሞራል አንጻር ተከክል ስላልሆነ ማንኛውም የሚሰር ጉዳት የሚያደርስ አካል ወደ ልቡ ተመልሶ ስራ የሚሰራበት ሁኔታ በመቻችላለሁ ከዛ ውጪ ግን ከሞራል ውጪ በሆነ ሞራል የለኝም ወይም ደግሞ ስነ ምግባር የተከክል አይደለም እንደፈለኩ ሆናለሁ የሚል አካል ካለ ደግሞ ወንጀል ህግም ይባላል ማለት ነው የወንጀል ህግም ይባላል ህይወቱን በእስር ቤት ያሳልፋል ስለዚህ ይሄን ከመሆኑ በፊት ግን በተለይ የመንግስትን ንብረት በተመለከተ በደንብ ሊቆጠብ ይገባል በተቻለ መጠን ንብረቱን መጠበቅ አለብን ንብረት የመንግስት የዘረጋው መሰረተ ልማት ወይም ደግሞ ኢንፍራስትራክቸር የተባለው የራሳችን ነው የራሳችን ሀብት የራሳችን ንብረት መሆኑ ማወቅ አለብን ማለት ነው ስሰረቅ አንድ ለምሳሌ አንድ ቀን ማብራት ብጠፋ በአንድ ስርቆት ማብራት ብጠፋ ታጎጂኛል ስለዚህ ሁላችንም እንጎዳለን እንደ ንብረታችን ማየት አለብን ክብራን ተመልካቾቻችን ከፕሮግራሙ ተመልሰናል ፕሮግራሙ የተከታተላችሁትን ይመስል ነበር እንግዲህ በመሰረተ ልማት ላይ የሚፈጸሙ ወንጀሎችን ለመከላከል የሁሉም ሰው ኃላፊነት ነው አሁን ደግሞ ዝርዝር ዜናዎቻችን ወደ እናንተ የሚደርሱበት ሰዓት ነው ዜናዎቹን እየመራ ከእናንተ ጋር ቆይታ የሚያደርገው ባልደረባችን ኢንስፔክተር ተዘራ አብሽር ይሆናል ከኔ ጋር ተመልሰን እንገናኛለን መልካም ቆይታ ጤናስተልን ክብራትና ክብራን ተመልካቾቻችን ከአዲስ ፖሊስ ዜናዎቻችን ጋር ኢንስፔክተር ተዘራ አብሽር ነኝ አብራችሁን ቆዩ የመኖሪያ ቤት አጥር ዘለው በመግባት የግንባታ ብረት የሰረቁ ሁለት ተጠርጣሪዎች በስራት ተቀጡ ረዳት ሳጅን መልካሙ ዜና ዝርዝር ዘገባ አለው ኤፍሬም ታደሰና ደሳለኝ ደጀኔ የተባሉት ተከሳሾች የወንጀል ድርጊቱን የፈጸሙት ሐምሌ 29 ቀን 2015 ዓ.ም በሌሊቱ ክፍለ ጊዜ በጉለሌ ክፍለ ከተማ ወረዳ 5 በተለምዶ አስኮ ጨረታ እየተባለ ከመጣራው ስፍራ ነው። የግል ተበዳይ አቶ ዘነበ ተሰማ ንብረታቸው ሌሊት መሰረቁን እንዳላወቁና ከፖሊስ ተደውሎ እንደተነገራቸው ገልጸዋል። ስልክ ደውሎልኝ አቶ ዘነበ ነው ተባሉኝ። አው አልኩት። ምን ነው ስል ንብረቱ ተይዟል አለኝ። ምንድነው ንብረቱ ስል ግዜ ብረት አለኝ። ምን ሆኑ ወስደውት ተይዞሉታል። አሁን እንዲመጡና እንዲያመለክቱ አሉኝ። ሄርኩና አመለከትኩ። ያው ወንጀለኞቹም ተይዟል። ያ በቃ ሄርን ተመዘጋጋም በዚህ ቀን ቀረባሉኝ ተነሳውና ቀረብኩ። ያው ንብረቴ በመሆኑ የተያዘው እጅ ከፈንጂም ስለሆነ ንብረቴ መለሱልኝ። ተከሳሾች የወንጀል ድርጊቱን ፈጽመው ለመሰወር ሲሞክሩ ማህበረሰቡ ባደረገው ጥቆማ በፖሊስ ተይዘው በአቃቢ ህግ በኩል ክስ እንዲመሰረትባቸው መደረጉን የአስኮ አካባቢ ፖሊስ ጣቢያ ወንጀል ምርመራ ቲም ኃላፊ ዋና ሳጅን ጫላ ከፈኒ አስረድተዋል። ተጠርጣሪዎቹ በወቅቱ ግል ተበዳይ አጥር ቆርቆሮ ዘለው በመግባት ተባባሪና ተባባሪ በመሆን የስታፋ ሽቦ ማስራ ሁለት ታስረው የነበረውን በተቀመጠበት አስሮ ከወሰዱ በኋላ
አንዱን ካቀማቸው በላይ ስለሆነ ያንዱን ደብቆ አንዱ ተሸክሞ ሰዱ በአካባቢ ብረሰብ በጥረታሪ ከተያዘ በኋላ ምርመራ መዝገባችን ባነሱ ማከኝነት ምርመራ ጀምረን ግለ ተበዳው ነፈላልገን ካመጣነው በኋላ በሱ መሰረት ግለ ተበዳው ንብረቱ የሱ መሆኑን ካረጋገጥን በኋላ ኤፍሬም ታደሰና ደሳለኝ ደጀኔ የተባሉት ተጠርጣሪዎችን በቁጥጥር ስር በማዋል በአካባቢ በነበረው ማስረጃና በራሳቸው በሰጡት እምነት ቃል መሰረት ሌሎች ማስረጃዎችን በማሰባሰብ ተጠርጣሪዎችን ወደ ውሳኔ ማቀረብ ተችሏል ማለት ነው። የተከሳሾቹን ጉዳይ የተመለከተው በፌደራል የመጀመሪያ ደረጃ ፍርድ ቤት መናገሻ ምድብ ሁለተኛ የወንጀል ችሎት በቀረበለት ማስረጃ ተመስርቶ ጥፋተኝነታቸውን በማረጋገጥ እያንዳንዳቸው በአምስት ዓመት ከስድስት ወር ጽኑ እስራት እንዲቀጡ ወስኗል። ህብረተሰቡ እንደዚህ አይነት ወንጀል ፈጻሚዎችን ሲመለከትና የሚያጠራጥሩ ጉዳዮች ሲያጋጥሙት ለፖሊስ የሚሰጠውን ጥቆማ አጠናክሮ ሊቀጥል እንደሚገባና ባለንብረቶች ንብረቶቻቸውን በአግባቡ መያዝ እንዳለባቸው ዋና ሳጅን ጫላ መልእክታቸውን አስተላልፈዋል። ከ290 በላይ የውሃ ቧንቧ ብረት የሰረቁ አራት ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል። ለተጨማሪ ዘገባው ረዳት ሳጅን አባይነህን የማየው። ተጠርጣሪዎቹ የወንጀል ድርጊቱን የፈጸሙት በአቃቂ ቃሊቲ ክፍለ ከተማ ወረዳ 12 በሚገኘው አንድ ድርጅት ውስጥ ነው። ኢሳሎ ጎራ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን መንበሩ ባይሞት ከተጠርጣሪዎቹ መካከልም የድርጅቱ የጥበቃ ሰራተኞች እንደሚገኙ አስታውሰው ንብረቱን በተሽከርካሪ ይዘው ከተሰወሩ በኋላ ፖሊስ ጥቆማ ይደርሰዋል። ጥቆማውን መሰረት በማድረግ ፖሊስ ባደረገው ጥረት ከተሰረቀው 297 የውሃ ቧንቧ ውስጥ 783,000 ብር የሚገመት 261 የውሃ ቧንቧ ብረት ከአራት ተጠርጣሪዎች ጋር በቁጥጥር ስር በመዋል ምርመራ ያጣራን እንገኛለን ብለዋል። በድርጅት ውስጥ ተከማችቶ የሚገኝ ብዛት ወደ 297 የሚሆን የውሃ ቧንቧ ብረት ተጭኖ በተሽከርካሪ የተወሰደና ምርመራችንን ያጣራን ስንሄድ አየር ጤና ኪዳነ ብረት ቤተክርስቲያን ጀርባ ገዛኝ የሚባል መጋዘን ውስጥ ተዛ ተጭኖ ወደ ልደታ ክፍለ ከተማ 05 በርበሬ በረንዳ አካባቢ ተነጋግረው ሊሸጡት ሲሉ ወንጀል መከላከል አባሎች የተያዘ ሲሆንና አሁንም ያልተያዙ አሉ። እነሱን እያጣራን እንገኛለን። ከጠፉት ንብረቶች እስከ 297 ውስጥ የተገኙት ንብረቶች ደግሞ 261 የሚሆኑ የውሃ ቧንቧ አስመልሰናል። በድርጅቶች ላይ የሚፈጸሙ ወንጀሎች የጥበቃ ሰራተኞችን አሳታፊ በማድረግም ጭምር ስለሆነ የድርጅት ኃላፊዎችም ሆኑ ባለቤቶች ሰራተኛ ሲቀጥሩ ጥንቃቄ ከማድረግም በተጨማሪ ቁጥጥራቸውን ሊያጠናክሩ ይገባል ሲሉ መርማሪው ገልጸዋል። አንደኛ ሲቀጥሯቸው ለጥበቃ የሚቀጥሯቸውን ሰራተኞች ማንነታቸውን ቲያሽ ጅናሱን አረጋግጠው መቅጠር አለባቸው። ሁለተኛ በስራ ቀን ባልሆኑ እሁድ ቅዳሜ ቢያንስ ባለንብረቶች እየመጡ በሰዓት ቼክ ማድረግ መቻል አለባቸው። ባለ 3 እግር ተሽከርካሪን በተመሳሳይ ቁልፍ በማስነሳት ሰርቆ የተሰወረ ግለሰብ በቁጥጥር ስር ዋለ። ዘገባው የኢንስፔክተር መቤት ሀብታሙ ነው። ዝርዝሩን ታቀርባለች። በለሚኩራ ክፍለ ከተማ ወረዳ 14 ክልል ልዩ ቦታው ገደራዩ ሆስፒታል አካባቢ ነው ስርቆቱ የተፈጸመው። ንብረትነቱ የአቶ ከፍያሎ ደምሌ ሆነው ባለ 3 እግር ባጃጅ ተሽከርካሪን አቁሞ ይሄዳሉ። ጉዳያቸውን ጨርሰው ሲመለሱ ተሽከርካሪውን ማጣታቸውን የግል ተበዳይ አቶ ከፍያሎ ገልጸውልናል። አራት ባጃጆች መሃል ላይ አረጌ ቡና ለመጠጣት ከ10 እስከ 15 ደቂቃ በሚሆን ታይም ላይ ልክ ቡና ጠጥተን ስንመለስ ከአራቱ ባጃጅ መሃል የኔ ባጃጅ የለም። ከዛ በኋላ ተባብለን ልጆቹ አብሮኛሉ ልጆችም አንዱ ባንዱ እየተሯሯጥን በመፈለግ ላይ እስከ ማታ ድረስ ስንፈልግ አመሽን። አሁንም ይለ ሪፖርቱ የደረሰው ፖሊስ ተሽከርካሪውንና ወንጀል ፈጻሚውን ለመያዝ ባደረገው ጥረት በአካባቢው ማህበረሰብ በአጭር ጊዜ ውስጥ ሊያዝ መቻሉን የጉዳዩ መርማሪ ሳጅን አይቸው አስቻለው ተናግረዋል። የግል ተበዳዩ ባጃጁ የተወሰደችበት መሆኑን ገልጾ ምርመራው ተጀመረ። ህዝባችን ከኛ ጎን መሆኑን እናውቀው ያው በብርቱ ክትትል ባጃጁ ከጠፋው ሰዓት ጀምሮ ግለሰቦች እያፋለጉት ስለነበረ ያው ለሚኩራ ክፍለ ከተማ እንደተሰረቀ በህብረተሰቡ ትብብርም ወደ ኮልፌ ቀራኒው ቤተል አካባቢ የግል ተበዳይ ባጃጅ የተያዘበት ሁኔታ አለ። የግል ተበዳይ አቶ ከፍያሎ በቀናት ውስጥ ተሽከርካሪው በመገኘቱ መደሰታቸውን ገልጸው በጠፋበት ወቅት ተደናግጠው እንደነበር ተናግረዋል። የመጨረሻ ውስጤ ተስፋ የመቁረጥም ክፉ ነገርም ውስጤ እያሰበ ነበረ። ከሁለት ቀን ከሶስት በኋላ ቤተሰቦቼ በቃ ሲያጽናኑኝና ቤተሰብ ያለኝ መውራን እንደገና ኮንፊደንስ ሰጠኝና ሰርቼ ነው ያገኘሁት። አሁንም በቃ መልሼ ሰርቼ ያገኘዋለሁ የሚል በቤተሰቦቼ አብረውኝ ባሉት ሰዎች ኮንፊደንስ እንደገና መውራን ተሰማኝና ከሁለት ቀን ከሶስት ቀን በኋላ
ليلا طرو منفس يتسمى يمتا يمجا رشا دسنا لي بقى وديو በተጠርጣሪው ላይ ተገቢው ማስረጃ በማሰባሰብ የምርመራ መዝገብ በማደራጀትና በማጠናቀቅ ለሚመለከተው የፍትህ አካል ለመላክ በዝግጅት ላይ መሆናቸውን መርማሪው ገልጸዋል። በመጨረሻም ወንጀል ፈጻሚውን ለመያዝ ያካባቢው ማህበረሰብ ትልቅ ሚና እንደነበረው ገልጸው ከጸጥታ አካላት ጎን በመቆም የዘውትር ትብብራቸውን ሊቀጥሉ እንደሚገባ ሳጅናይቸው መልእክታቸውን አስተላልፈዋል። ማህበረሰቡ ከኛ ጎን ነው በብርቱ በመንፈልገው ሰዓት በተለያየ መልኩ ማስረጃም እየሰጠን ነው። በሚጠፋበት ሰዓት የፖሊስ ጋር አጋዥ ነው። ትብብሩን እና ድጋፉን ያሳየን ነው። አሁን አብዛኛው እንደዚህ አይነት ስርቆቶች እየተፈጸሙ ያለው በተመሳሳይ ቁልፍ ስለሆነ ማንኛውም ሰው የግል ንብረቱን በአግባቡ መጠበቅ አለበት። ወንጀል ከተፈጸመ በኋላ ነገ ከነገም በኋላ ልክ እንደዚሁላ የግለሰቦችን ንብረት እንዲመለስ ከፖሊስ ጎን ሆኖ ድጋፍና ክትትል ማድረግ እንዳለበት ለህብረተሰቡ አስተላልፋለሁ። ሐሰተኛ ሰነድ በማዘጋጀት የራሳቸው ያልሆነን ተሽከርካሪ በክሬን አስጭነው የወሰዱ 3 ተጠርጣሪዎች በቁጥጥር ስር ዋሉ። ለተጨማሪ ዘገባው ሳጅና ዳነ ደስታ። የወንጀል ተግባሩ የተፈጸመው በለሚኩራክ ፍለክተማ ወረዳ 14 አባዶ አካባቢ ነው። የለሚኩራክ ፍለክተማ ፖሊስ መምሪያ ወንጀል ምርማሪ ሳጅን ተገኔ ግርማ እንደተናገሩት ተጠርጣሪዎቹ በቡድን ተደራጅተው ሐሰተኛ ሰነድ በማዘጋጀት ተሽከርካሪ ወደሚገኝበት ስፍራ ሄዳሉ። ለክሬን አሽከርካሪ ሐሰተኛ ሊብሬ በማሳየት እንዲሁም በአካባቢው ተደራጅተው ተሽከርካሪ ለሚጠብቁ አካላት ሐሰተኛ መውጫ በማሳየት ካሳመኗቸው በኋላ ተሽከርካሪውን በክሬን ተሽከርካሪ ጭነው ይዘው ይሰወራሉ። ተሽከርካሪው ሊወሰድ የነበረው ወይም ደግሞ ተጠርጣሪዎች ሊወስዱት ሊወስዱት የነበሩ ተሽከርካሪ የመኪናው አቆቆም ምክንያት ምንድነው? ከዚህ በፊት ጀርመን ጋራጅ ከተባለው አካባቢ ዛ ጋራጅ አለ። እዛ አካባቢ የግል ተበዳይ ተሽከርካሪውን ሞተር እንዲቀየርለት ከተነገበ 180 ሺህ ብር ከተነጋገሩ በኋላ ተበዳይም ገንዘቡን መክፈል ያልቻለው በመሆኑ እና ጋራጅ ላይ ያለ ተሽከርካሪ ማቆሚያ ላይ እንዲቆይ ተብሎ ተቀምጦ ባለበት ሰዓት ነው ተሽከርካሪው ሊያወጡበት የቻሉት። እነዚህ ተጠርጣሪዎች ሰሊዳና ሊብሪ ካሳዩ በኋላ እንዲሁም ደግሞ ሐሰተኛ ሊብሪውንና ሐሰተኛ ሰነዱን አዘጋጅተው ሰጥተው እየሄዱ ካለ እየሄዱ ይያለ ንፋስ ስክ ላፍቶ ክፍለ ከተማ ጎፋ ካምፕ አጠገብ ሲደርስ ከዚህ በፊት የግል ተበዳይ ጋራጅ አቆሞ የነበረውን ተሽከርካሪ የሱ መሆኑን ካረጋገጠ በኋላ በአካባቢው የትራፊክ ፖሊስ እንዲያዝ አድርገው ተሽከርካሪውን ከነ ተጠርጣሪዎቹና በሰዓቱ ሲያሽከረክሩ ከነበሩት ጋር በማያያዝ ወደ ለሚኩራ ፖሊስ መምሪያ አመጣው። ምርመራውን በማጣራት በሂደት ላይ ያለን ንገኛለን። ተደራጅተው ተሽከርካሪ የሚጠብቁ አካላትና የክሬን አሽከርካሪዎች የሚቀርብላቸው ማንኛውንም ሰነድ በተገቢው መልኩ በማጣራት ሊፈጸም የሚችልን ወንጀል መከላከል ይኖርባቸዋል ሲሉ መርማሪው ሳጅን ተገኔ ግርማ በመልእክታቸው አሳስበዋል። የክሬን ተጠቃሚዎች አሉ። በክሬን ስራ የሚሰሩ የተሰማርተው የሚሰሩ ህጋዊ ሆነው የሚሰሩ አሉ። ያንን በሚሰሩበት ሰዓት ላይ ተጠርጣሪዎችን ማነታቸውን ማወቅ አለባቸው። ብዙውን ጊዜ እነሱ የሚጠቀሙ ባለ ንብረትን አስመሳይ ተመሳሳይ ውክልና እና እንዲሁም ደግሞ ሊብሪ በማዘጋጀት እንዲሁም ደግሞ ታርጋ አዘጋጅቶ ነው ይህን ድርጊት እየፈጸሙ የተገኘ በከተማችን ደረጃ እየተስፋፋበት ያለ። ለዚህ ጥንቃቄ ማድረግ የሚገባው ምንድነው? ጋራጅ ቦታ ላይ የሚያቆሙ ንብረታቸውን ተሽከርካሪያቸውን በሚያቆሙበት ሰዓት ላይ ክትትል ማድረግ አለባቸው። በሾላ ገበያ አካባቢ ይፈጸሙ የነበሩ ወንጀሎችን ለመከላከል ከነጋዴው ማህበረሰብ ጋር ባከናወነው ተግባር ተጨባጭ ለውጥ ማምጣቱን የካክፍለ ከተማ ፖሊስ መምሪያ አስታወቀ። ሳጅን ፈለጉ ሻሻግሬ ዝርዝር አላት። በካክፍለ ከተማ ወረዳ 5 ሾላ ገበያ አካባቢ የተለያዩ ወንጀሎች በተደጋጋሚ ይፈጸሙ ነበር። የካክፍለ ከተማ ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዥን ኃላፊ ኮማንደር ርስቱ ታመነ ከዝግጅት ክፍላችን ጋር ባደረጉት ቆይታ እንደተናገሩት ፖሊስ ለቅጥር ጥበቃዎች አስፈላጊውን እገዛ ያደረገ ከህብረተሰቡ ጋር ተቀናጅቶ በመስራቱ 2015 የመጀመሪያው ሩብ ዓመትና ከ2016 የመጀመሪያው ሩብ ዓመት ጋር ሲነጻጸር በ20% ይፈጸሙ የነበሩ ወንጀሎች መቀነሳቸውን ገልጸዋል። በካክፍለ ከተማ በሾላ ገበያ ማዕከል ያለው የጸጥታ ኃይል በአሁን ሰዓት ከ70 በላይ የሚሆን ቅጥር ጥበቃ አለ። በፊት ከነበሩ የጸጥታ ችግሮች የመቀረፍ ሁኔታዎች አሉ፣ የመቀነስ ሁኔታዎች አሉ። ገፋብል አንዳንድ አልፎ አልፎ የማታለል የስርቆት ካልሆነ በስተቀር በከባድ ወንጀል በጣም ቀንሷል ማለት ይቻላል።
ወንጀል አስቀድሞ በመከላከል በኩል ከፖሊስ ጋር በጋራ እየሰሩ መሆናቸውን ያነጋገርናቸው ግለሰቦች ይገልጻሉ። እንደ ሾላ በፊት የነበረውና አሁን ያለው ነገር በጣም የተለያየ ነው። በፊት ተበቀው ብዙ ክፍተት ነበረበት፣ ብዙ ችግር ነበረበት። በተደራጀ ሁኔታ ከተሰራ በኋላ ግን አሁን የተሻለ የምንለው የጥበቃ አይነት አለው። በንብረታችንም ጉዳይ ላይ በእያንዳንዱ ነገር ላይ በህግ ወጥም ንግድ ላይ በእያንዳንዱ ላይ በየቀጥር ጥበቃዎቹ ጥሩ ይሰራሉ፣ ጥሩ ስራ አላቸው። ጥሩ ያደምጡናል፣ ጥሩ ይታዘዛሉ፣ ፖሊስም ጥሩ ያግዘናል። ሾላ በጣም ጥሩ ነው። በቀንም ሆነ በማታ ምንም አይነት ጸጥታ ችግር የለም። የሆነ ነገር ሲሰማ ፖሊሱም ኮሚኒቲው ቶሎ ብሎ ስለሚጠራ ነጋዴውም እነዚህም ስታንድ ባይ ስለሆኑ ጥበቃዎቹ ጥሩ ነው። ምንም አይነት ወንጀሎች አይፈጸምም። አልፎ አልፎ የኪስ ስርቆት ነው የነበረው፣ እሱንም ብዙ አስወግዷል። የለም በአሁኑ ሰዓት በገበያ ማዕከሉ ህገወጥ ነጋዴዎችም ሆነ ሌሎች ግለሰቦች ግርግር በመፍጠር በአካባቢው ነጋዴ ላይ ወንጀል እንዲፈጸምች ሁኔታን ሲፈጥሩ እንደነበረ የተገለጸ ሲሆን ይህን ለመከላከል በአካባቢው የጥበቃ ሰራተኞች ተቀጥረው በንቃት እንዲሰሩ መደረጉን የሾላ የገበያ ማዕከል የቅጥር ጥበቃዎች አስተባባሪ አቶ ካሳዬ በላይና ከቅጥር ጥበቃዎች መካከልም ወጣት ኢሳያስ ወልደ ጻዲቅ ተናግረዋል። ነጋዴው ህጋዊ ግብር ከፋይ የሆነ ነጋዴ በአግባቡ ስራውን ሰርቶ እንዲሄድ ህገወጥ ነጋዴዎች ገብተው ስራውን እንዳይረብሹትና አላስፈላጊ ነገሮች እንዳይፈጠሩ ነው መጀመሪያ ተጠቋቋመበት። ከዛ በኋላ በሂደት እያለ ሌቦችን እነሱን የመከላከል ስራ ከፖሊስ ጋር በመተባበር እንሰራለን። ነጋዴው የተለየ ነገር ሲያጋጥመው በአካባቢ ባጠገቡ ያሉትን ቅጥር ጥበቃዎች አሉ፣ ቀጥታው ከነሱ ጋር ነው ኮሚኒኬት የሚያደርገው። የአራቱ ማዕዘን ብዙ የተለያየ ሰው ስለሚመጣ ያው ቀሚያም ሲዘርፉም ሌቦች ምናምን ይመጣሉ። እነሱንም ተከታትለን በመያዝ ለህግ እናቀርባለን። እጅ ከፍንጅ የያዝንም ካሁን በፊት አለ እና ደግሞ እንዲህ አልፎ አልፎ እንደዚህ ይታወቃሉ፣ ጸጉረ ልውጥ ናቸው የሚባሉትን ደግሞ እነሱን መታወቂያ በመጠየቅ የሆነ እንቅስቃሴያቸው ደስ የማይል ነገር አክት የሚያሳዩ ከሆነ እነሱን እዛ ቢሮ ሴንተር አለን፣ እዛ ወስደን ለአመራሮቻችን ጠርተን እነሱ መጥተው ተገቢው ምርመራ አድርጎ ጠይቋቸው ምን ብለው ከዛ ደግሞ ኢንስፔክተሩም አለ እኛ ጋር ለሱ ማሳውቀ ነው እሱ ይመጣል ያለውን ነገር እንደዛ እያደረግን ነው የምንሰራው። የትራንስፖርት አገልግሎት ሰጪ በመምሰል በተለምዶ ሸዋሸዋ በመባል የሚታወቀውን ወንጀል የፈጸሙ ሶስት ግለሰቦች ላይ ክስ ተመሰረተ። ሳጅን ደጀኔ ውልፋታ ዘግቦታል። ረዳት ሳጅን መልካሙ ዜና ዝርዝሩን ያቀርበዋል። ተጠርጣሪዎቹ የወንጀል ድርጊቱን የፈጸሙት በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ልዩ ቦታው ጀርመን አደባባይ ተብሎ ከሚጠራው አካባቢ ከጠዋቱ 12 ሰዓት ላይ ነው። የግል ተበዳይ ወጣት ማቱሳላ ገይታ እንደተናገረው ተጠርጣሪዎቹ የታክሲ የትራንስፖርት ሰጪ በመምሰል ወደ ውስጥ ካስገቡት በኋላ በማዋከብ ወንጀል እንደፈጸሙበት ይናገራል። ከጋርመንት ወደ ቦሌ ለመሄድ ነው የፈለኩት፣ ሰፈሬ ቦሌ ነውና ከዛ ጋርመንት ብዬ ጠየቅኩት። ና ግባ አሉኝ። እሺ ብዬ ገባሁት። ከገባሁት በኋላ አስገቡኝ፣ ደርቦ አስቀመጡኝ። ተቀመጥኩኝ። ከዛ ከተቀመጥኩ በኋላ ትንሽ መንገድ ከሄድኩኝ በኋላ ወይኔ ሹፌሩ ትራፊክ አለኝ ወይኔ ወይኔ ብሎ ተናደደ። ውረድ ውረድ አለኝ። ወረድኩ። ከዛ ሀምጣ ሻንጣ ኔ ሊያዝና ከዛ አንተ ውረድ ስለኝ እሺ ብዬ ሰጠሁትና እንደ ወረድኩ ሻንጣ ሲጠኝ ስል ሰጠኝ ሲያየ ስልክ የለ። የክፍለ ከተማው የትራፊክ ጥበቃና ቁጥጥር ሽፍት ኃላፊ ረዳት ኢንስፔክተር ስንታየሁ አደመ በወቅቱ የትራፊክ እንቅስቃሴውን ሲያስተናብሩ እንደነበሩ ገልጸው የግል ተበዳይ ያቀረበውን አቤቱታ ተከትሎ ባደረጉት ክትትል ሶስት ተጠርጣሪዎችን ሲጠቀሙበት ከነበረው ተሽከርካሪ ጋር በቁጥጥር ስር መዋላቸውን ተናግረዋል። የሰሌዳ ቁጥር ኮድ 3 634422 የሆነ ታክሲ ጭነውት መንገድ ላይ አዋክበው ትራፊክ እዛ ጋ አለ ምናም ብሎ ያው ሸዋሸዋ የሚጠቀሙበትን እንትን ተጠቅመውበት ሴቶችም ወንዶችም አሉ ተሽከርካሪ ውስጥ አዋክበውት ሞባይሉን ከወሰዱበት ንብረቱን ከሻንጣ ውስጥ ዘመናዊ ስልክ ነው ከወሰዱበት በኋላ አጣድፈው እንዲያወርዱት አውርደውታል። ኢንፎርሜሽን ሲሰጠን ሰሌዳውን በአጋጣሚ አይቶት ነበረ። ሙሉን አላየውም፣ የተወሰነ ሰሌዳውን አይቶት ስለነበረ ወዲያው ሞተራችንን አስነስተን ተሽከርካሪ ወደ ሄደበት አቅጣጫ ተከትለን ለመያዝ ችለናል። የጀሞ አካባቢ ፖሊስ ጣቢያ የወንጀል ምርማሪ ዋና ሳጅን ዘሪሁን ቦሩ በተጠርጣሪዎቹ ላይ በቂ ማስረጃ በማቅረብ ክስ እንደተመሰረተባቸው ጠቅሰው ህብረተሰቡ ትራንስፖርት በሚጠቀምበት ወቅት አስፈላጊውን ጥንቃቄ ማድረግ እንዳለበት አሳስበዋል። በማንኛውም ትራንስፖርት ላይ በሚሳፈርበት ወቅት በመጀመሪያ ራሱን መጠበቅ ነው። መጀመሪያ መጠበቅ ያለበትም ራሱን ስለሆነ ሲገባም መኪና ወዴት እንደሚሄድ አቅጣጫውን እነዚህ ተጠርጣሪዎች ብዙውን ጊዜ አቅጣጫ አይነግሩም እና በእጅ ነው ጥቆማ የሚሰጡት።
ታች ጥቆማ ሰጠው ከገባ በኋላ መጀመሪያ የሚያስቀምጡት ነዳጅ ወይ ደግሞ የባትሪ ማስቀመጫ ላይ ነው ከዛ በኋላ ወደ መሃል ያስቀምጡና ትራፊክ መጣ በማለት አታሎ ንብረቱን ከወሰዱ በኋላ ትራፊክ መጣ ብለው ስለሚያሰሩዱ በእንደዚህ አይነት ወቅት ህብረተሰቡ ለአከባቢው ላለ ፖሊስ በመጠቆምና በመያዝ ሊላው ለዚህ ወንጀል እንዳይጋለጽ እንዲያርጉ ትብብር እንዲያደርጉ ነው በቀን ሰራተኝነት ተቀጥሮ ከመሰራበት ቦታ የውሃ ፓምፕ የሰረቀ ግለሰብ በአምስት አመት ጽኑ እስራት ተቀጣ ረዳት ሳጅን ዓለም ልጃለም ተከሳሽ አስማማው ጌታውን ይባላል የወንጀል ድርጊቱን የፈጸመው ናት 13 ቀን 2015 ዓመተ ምህረት ብልታ ክፍለ ከተማ ወረዳ 6 ምናየ ህንጻ አካባቢ በሚገኝ የግለሰብ መኖሪያ ግቢ ውስጥ ነው የመካኒስ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ይታገሱ ተመቸ እንደተናገሩት ወይዘሮ ደመቀሽ ተግባሩ የተባሉ የግል ተበዳይ መኖሪያ ቤታቸውን እንዲያድስላቸው ተከሳሽ አስማማው ጌታውንን በቀን ሰራተኝነት ይቀጥሩታል ግለሰቡ ግቢ ውስጥ ለግንባታ ስራ የሚያገለግል የውሃ ፓምፕ ሰርቆ ይሰወራል የግል ተበዳይ ጉዳዩን ለፖሊስ ያመለክታሉ የደረሰው መረጃ መነሻ በማድረግ ፖሊስ ተጠርጣሪውን ተከታትሎ በቁጥጥር ስር ሊያውለው ይችላል። አስማማው ጌታውን የተባለው የግል ተበዳይ ከሆነችው ደመቀች ተግባሩ ቤት በቀን ሰራተኝነት ተቀጥሮ እየሰራ የነበረና እንዲሰራ ተቀጥሮ የነበረ በመሆኑ ሲሆን ይሄው ተጠርጣሪ ከግል ተበዳይ ላይ ወይም ከሚሰራበት ግቢ ውስጥ ለውሃ ማስተላለፊያ የሚውል የውሃ ፓምፕ ሰርቆ ወስዶ ተሰውሮ የግል ተበዳይ ይሄንን ንብረት መሰረቁን ስታረጋግጥ በጣቢያችን ቀርባ ባላት የሰው ማስረጃዎች የከሳሽነት ቃሏን ሰጣ ተከሳሽ የወንጀል ድርጊቱን ከፈጸመ ከሁለት ቀን በኋላ በጣቢያችን የክትትል አባሎች ተይዞ በተደረገ ምርመራ ተከሳሽ የወሰደውን ኤግዚቢት በማስመለስ እንዲሁም የወንጀል ድርጊቱን መፈጸሙን አምኑ በሰጠው ቃል የተጣራውን የምርመራ መዝገብ ለሚመለከተው አቃቤ ሕግ ልከን ክስ አስመስርተናል። የተከሳሽ አስማማው ጌታውንም ጉዳይ የተመለከተው የፌደራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ 11ኛ ወንጀል ችሎት ተከሳሹን ያስተምራል ሌሎችን ያስጠነቅቃል በማለት በአምስት አመት ጽኑ እስራት እንዲቀጣ ወስኖበታል። ተመሳሳይ ወንጀሎችን አስቀድሞ ለመከላከልና ወንጀሎች ከተፈጸሙ በኋላ ወንጀል ፈጻሚዎች በሕግ አግባብ ተጠያቂ እንዲሆኑ ህብረተሰቡ ከጸጥታ አካላት ጎን በመሆን እያበረከተ ያለውን አስተዋጽኦ አጠናክሮ መቀጠል እንደሚገባ መርማሪው አሳስበዋል። በሚሰሩበት ቦታ ላይ ጥብቅ ክትትልና ቁጥጥር አድርጎ ስራቸውን እስከሚጨርሱና የጀመሩትን ስራ አጠናቀው እስከሚሄዱ ድረስ ክትትልና በእያንዳንዱ ሁኔታ ላይ እንቅስቃሴያቸውን ማየት ተገቢ ነው ብዬ አምናለሁ። ይህንን ማድረግ ሲችል ህብረተሰቡ ሊፈጸም የሚችል ወንጀልን ቀድሞ መከላከል አለበት። አንዳንድ ጊዜ ደግሞ እንደዚህ ወንጀሎችም ከተፈጸሙ በኋላ ቃ ላይ ገኝ ይችላል ብሎ ተስፋ የመቁረጥና ጉዳዩን ወደ ህግም ያለማሳወቅ ሁኔታዎች አሉ። ይህም ተገቢ አይደለም። ወንጀሎች ሲፈጸሙ ቶሎ በማሳወቅ ወንጀል ፈጻሚ ወይም ተጠርጣሪው አካል ርቆ ሳይድ የወሰደው ንብረት ሳይርቅ እንደዚህ ተይዞ ህጋዊ ሆነ ወሳኔ የሚያግኝቶ ንብረቱም ለግል ተበዳዮች የሚመለስበት የህግ አግባብ ምስላለ ይሄንን ቢያደርግ የኢትዮጵያ ኤሌክትሪክ ኃይል ንብረት የሆኑ የመሰሶ ብረቶችንና ብሎኖችን የሰረቀ ግለሰብ በፖሊስ እጅ ከፍንጅ ተያዘ። ሳጅን ፈለጉ ሻሻግሬ ዝርዝራላት። ተጠርጣሪው ድርጊቱን የፈጸመው በየካ ክፍለ ከተማ ወረዳ 11 አካባቢ ነው። የኢትዮጵያ ኤሌክትሪክ ኃይል አገልግሎት ንብረት የሆነውን ኃይል ተሸካሚ ብረቶችንና ብሎኖችን በመፍታት ይዞ ሊሰወር የሞከረው ተጠርጣሪ በፖሊስ እጅ ከፈንጅ ሊያዝ መቻሉን የየካ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ የሆኑት ረዳት ኢንስፔክተር ብዙአየሁ ሙሉ ተናግረዋል። ፖሊስ አባል ወደ ስራ ለመግባት እየመጣ በነበረበት ሰዓት ላይ የተለያዩ ንብረቶችን ተሸክሞ የሚሄድ ተጠርጣሪ አየና ካለው ወቅታዊ ሁኔታ አንጻር በመጠራጠር ተጠርጣሪውን አስቁሞ በሚፈትሽበት ሰዓት ላይ የተለያዩ መሰረተ ልማት አገልግሎት የሚውሉ የተለያዩ ብረቶችን ጋልቫናይዝድ የታወር ብረት የሚባል አለ፣ ብዛቱ 16 የሆነ እንዲሁም ደግሞ ፕሌት የተባለ ብረት አለ፣ ብዛቱም እንዲሁ 6 እንዲሁም ደግሞ ብሎን ከነ ወሸሩ ደግሞ የተያዘ አለ፣ እሱም 23 ነው። አጠቃላይ የመጣልን ግምታቸው ተሰልቶ 98849 ብር ከ75 ሳንቲም የሚሆን ንብረት ነው። በሌሊቱ ክፍለ ጊዜ ከሌሊቱ 5 ሰዓት ከ30 ላይ ፈቶ ለግል ጥቅሙ ለመዋል ተሸክሞ እየሄደ እንደነበረ ነው የገለጸለት። ከዛም በኋላ ያው አያይዞ ተጠርጣሪውን እና ኤግዚቢቱን አያይዞ ወደ ኮተቤ ፖሊስ ጣቢያ ይዞ መጣ። ያው መጣራት ያለበት ወደኛ ስለሆነ መሰረተ ልማት ስርቆት ስለሆነ ወደኛ ተይዞ መጥቷል። ምርመራውን በዚህ ሁኔታ ላይ እያጣራን እንገኛለን።
مسرات المعطوش يجارة هزب مقلقية نبرتوش بموناتشو بزي ملكو يميفز أمونجلوشن لمكلاكل هلو ميهبرت سبكفل هلا في النتون لووت ايق قبال سيلو ردات انسبكتر بزوايو أساس وال هلو ميهبرتوش شاون الزيقاية تيازوت نبرتوش كاقرست لأي يمي مرتو عدلو بدولار كوچنو يمي مرتوط إهي مالت نمو من دنو ياغر هابتنو ياغر هابتن دقمو بغارة هلاشن بتبابرن دزينت نگروشن لنوغ زيق قبال ماني يوم مهبرة سبن دزينت نگروشن سياي كتات أرات أرب لمن ملكة واقل يسويك الجبل، ندوم ميت أرات أرو كهونة، لو بوليس كتات أكن إكسبيتيزو ليسرق في الجبالي، دزيرة تونجولش بعارة لنكلاك الجبل، ممكن أتوم يهال يهولاتين ياعر هابس كهونة درس مالتنو. بمنور أبيتو كان أبي سيتبالون أدنزج إت بورك أتية تكلل لا قل سبوش سيشت ينبرة قل سب كسة مسرة بيت لا تجمع ريزا جبا وردات سجن علم لجالم. لسبو مسكرم هارات كان خلت شاسراس الدستامة تمرت بكيركوس كفلة كتما ورد عمست بتلم دو زيروز تيمت تريا يتبالك ميت الروع كبابي بكت الترسر موالو تقل سوال يكيركوس كفلة كتما بوليس ممريا يونجل مرمرا مستبابري هارافي مكتل انسبكتر سلمون عصفان دتنا قروت تترطاريو بمنوريا بيتو بيك يتكلك كلون كانابيس يتبالون عدن زاجز بوركت يتكلل لتليا يسوى تشتال بوليس كابرة سبو بدر رسو تقوما مسارت يفرد بيت مبربرية تزاز بمياز بقل لسبو منوريا بيتوست بعد الرقو بربرا لمشت يتزق جاج أرنزاجيت مغنيتون خلافيو قلسو بتترطاريو قلسة بلايم تقابيون مرمرا بماكناوان كس تمسر توبتال بلوال باكواريو لاي كابرس سبس تنتقوما مسارات يفرد بيت تزاز انستان بتكساش منوريا بيت لاي يفرد بيت تزاز مسارات يبربرا سراسن سرا بركاتا أرنزاجيت كمن الله وانتنو بهاش سدمو وده عصرا مستشي عصرا مسبري مكمت برم عبرو تقلقلو يتكمتنا يا بروم إلى مش يتشت وعبر يتكمتهم هون يعني الرجال كتير بتوني تاني علاه بس أنا جنا بمصر جا كاسد كفن بحاله مرمرة أتارتنا أتناكل كفتني في البيت هكابيك سمسرتو بقى طول علينا ومكينا بهك عندها شتو عندها زواورو يتكلك كلو عارن زاجت وتشن يمي شتو يمي زواورو قلة سبوق بهك جاك بابته ياك عندي هونو هبرت سبوق كات أتتاكلات قن بمون يابرك كات يالون استواتو أتنا كرمك تلند ميك جبا هلا فيو بملك تاجوا ساس بول هي تكساش مسياز بهبرت سبوق تقوما هبرت سبوق لبوليس بس تقوما مسألة نيتي عزو كذا هنصار كات عينتهم بقى بابيو لكات على أتتاكلات لمي ملك تاجوا لتتاكلات لازم الرجاء مستطالب ክብራተና ክብራን የአዲስ ፖሊስ ተመልካቾቻችን የለቱ ዜናዎቻችን እስካሁንዎቹ ነበሩ ቀሪ ፕሮግራሞቻችን ይከተላሉ ኢንስፔክተር ተዘራብ ሽር ዜናዎቹ ነው ይመራው አብራያችሁ ቆየው ጤና ይስጥልን ቺክር ፈሽኒ ፈጥኝም ደስ ከማኛ ገልጋይ የአዲስ ፖሊስ ለልማቱ መስ የተከበራችሁ ተመልካቾቻችን ከዜናዎቹ ተመልሰናል ከዜናዎቹ ጠቃሚ መልእክቶችን እንዳገኛችሁበት እናምናለን አሁን ደግሞ ወደ ሁለተኛውና የመጨረሻው ፕሮግራም ነው የምናልፈው ባልደረባችን ሳጅን አባብል ከበደ በቄርቆስ ክፍለ ከተማ ተገኝታ ፖሊስና ማህበረሰቡ በመቀናጀት ወንጀልን በመከላከሉ በኩል እያከናወናቸው ያሉ ተግባራትን በተመለከተ አንድ ፕሮግራም አዘጋጅታለች ወደሷ ወስዳችኋለሁ ونجل تولدن نهجرن بتلي أي ملك يميجودا سيف تكبر نو ونجل كما بفصمو بفيتم أسقدمو مكلاكل يهولوم كرامي تكبر مهنا لبت يا كبابين سلام الناس تتهمت بكونا ونجلن مكلاكل لتوسنا كلمة تو تكبر مهني لبتم هولوم بكن جيت مسرات ينور بتل مكنياتهم ملك كامسرا يمسرام هنا كوي تكبر يمفصم كما هبرسو مهال عندما جنيتو متن يا ما هبرسو تصادفو وساني نو ودي أديس بوليس بروغرام تكتا تيوش يونجل مكلا كل سرا يالا برساو تساطفو تيتامان دم ميخون يتاوكال بمهونوم آهول لاي بزيزوريا بركاتا تقبار يتاكنا ونا يجينيال كبساوغا يالون وقتاي يساتتاهون يتاوان اسملكتو سفايا لويت يدرقال اندازيون ببروشاروش
ግንዛቤ ሊፈጥሩ የሚችሉ ብሮሸሮችንም ወቅቱን በጠበቀ ሁኔታ ለህብረተሰቡ የማሰራጨትና ህብረተሰቡ በበቂ ሁኔታ ተገንዝቦ ለወንጀልን በመከላከል ረገድ ተሳትፎ እንዲኖረው ለማድረግ የሚያስችሉ ስራዎች ያው እየተሰሩ ነው ያሉ። ሁሉም ሳይሆን ያው ተቋማትንም ይመለከታሉ። ለምሳሌ ተቋማት ስንል የፋይናንስ ተቋማት ሊሆን ይችላሉ፣ የትምህርት ተቋማት ሊሆን ይችላል፣ የሃይማኖት ተቋማቶች አሉ፣ የንግዱ ማህበረሰብም አለ እዚህ። ስለዚህ ከንግዱ ማህበረሰብ ጋርም ለሰፋ ያለ ውይይት በማድረግ ከተቋሙ ጋር ባህሪ ጋር አግልግሎት አሰጣጥ ባህሪ ጋር ተያይዞ ሊፈጸሙ የሚችሉ ወንጀሎች ምን ምን ሊሆኑ እንደሚችሉ ግንዛቤ ፈጥሮ ራሳቸውን ከወንጀል እንዲጠብቁ የሚያስችል ግንዛቤ እየተፈጠረ ይገኛል። ስለዚህ እዚህ ላይ ያው ህብረተሰቡ ራሱን ካለው ወቅታዊ ወንጀሎች ሁኔታዎች ጋር መጠበቅ የሚችል ከሆነ ወንጀሎች ይቀንሳሉ። ስለዚህ ዛካቢ ላይ ምናልባት ወንጀሉን ምን እንደሆነ ካልተረዳ እና ካላወቀ የወንጀል አፈጻጸሞችን ካልተረዳ ምናልባት ወንጀሎችም ሊፈጸሙ የሚችሉባቸው ሁኔታዎች ሊኖር ስለሚችሉ በዚህ ሁኔታ ህብረተሰቡንም እያዘጋጀን ራሱ እንዲጠብቅ እየተደረገ ያለበት ሁኔታ አለ። አካባቢያቸውን ወጥተው የሚጠብቁ ህብረተሰብ ክፍሎች አሉ። እነዚህ የህብረተሰብ ክፍሎች ስለ አካባቢያቸው ነባራዊ ሁኔታ እውቀቱ አላቸው የማወቀው በብዙ አይነት መንገድ ማለት ነው። የወንጀል ፈጻሚዎችን ባህሪ ያውቃሉ። የአካባቢያቸውንም ሁኔታ ማምለጫ መንገዶች ወንጀል የት አካባቢ እንደሚፈጸም በቂ የሆነ እውቀቱም ስላላቸው ከእነሱ ጋር አሁን ማታ ስምሪት እየተሰጠ ከባለድርሻ አካላት ጋር በጋራ በመሆን ያው አንዱ ባለድርሻ አካላት አስተዳደሩ ነው፣ ሰላምና ጸጥታ ጋር በጋራ በመሆን ያው ስምሪት እየተሰጠ አካባቢያቸውን ማታ ስጋት በሆኑ ቦታዎች ላይ እየጠበቁ የሚገኙበት ሂደት አለ። ያው ህብረተሰቡ እጅ ከፍንጅ ከባድ ወንጀልን በመያዝም ረገድ እየተባበረ ነው ያለው። ያው ያለ ህብረተሰብ ተሳትፎ ምንም አይነት ወንጀሎች መከላከል የማይቻልበት ሁኔታ ስላለ እነሱም ያው እየተሳተፉ ያሉበት ሂደት አለ። ከሚመለከታቸው የቀጠና ኦፊሰርና ከመከላከሎች ጋር በቅንጅትነት የጸጥታውን ስራ ከማህበረሰቡ ጋር ሆነን በሚገኘው አቅጣጫ መሰረት የተለያዩ ወንጀሎች እንዴት የሚከሰቱበት መንስኤዎቻቸውን በማጥናት ከነዚህ ከሚመለከታቸው አካላት ጋር በህብረት አድርገን እንሰራለን። ያ ማለት ደግሞ ምንድነው? ህብረተሰቡ በተለያየ አቅጣጫ ላይ ወንጀል ለሀገር እድገት አቀጫጭ ስለሆነ ማህበረሰባችን ደግሞ ነቅቶ ራሱን እንዲጠብቅ ከሌቦች፣ ከሰርቆች፣ ከተለያዩ ወንጀል ነክ ነገሮች፣ ሀገርን ከሚጎዱ ነገሮች ለመከላከል በተለያየ አቅጣጫ ላይ ሰፊ ግንዛቤዎችን ከፖሊሶችም እንደ ጸጥታ ከሰላምና ጸጥታም ጋር ከሚመለከታቸው ባለድርሻ አካላት ጋር በጋራ በመሆን ቅንጅታዊ ስራዎችን እንሰራለን። ለምሳሌ በየብሎኩ ያሉት የብሎክ ሰብሳቢዎች አሉ፣ የሰላም ሰራዊት አለ፣ ማህበረሰቡ አለ። በእያንዳንዱ ሁኔታ ዶር ለዶር በቡና ጠጡ ፕሮግራሞች ላይ ግንዛቤዎችን ሰጣለን። በተለያየ አቅጣጫዎች ላይ ለወንጀል ስጋት የሆኑ ቦታዎችን እንለያለን። እንደገና ደግሞ ለወንጀል ስጋት የሚሆኑትን ቦታዎች ለፖሊስ እንሰጣለን። በዚህ አቅጣጫ ላይ ለወንጀል ስጋት ስለሚሆኑ ትኩረት ይሰጥበት። በእንደዚህ ትኩረት ከተሰጠበት ደግሞ እነዛ ወንጀል የሚቀነስበት አዝማሚያ ስላለ እነዚህን አቅጣጫዎችም ማህበረሰቡ የሚሰጠንን ፊድባክ እንቀበልና ለእንትን እናቀብላለን፣ ለፖሊሶችና ለሰላምና ጸጥታ ከወረዳው አስተዳደሮችም ጨምሮ ይህንን ነገር እንገመግማለን፣ እናያለን። በአካባቢው ላይ ያለው ነባራዊ ሁኔታ ምን ይመስላል፣ ሳምንታዊ፣ ወራዊ፣ እንደገናም ደግሞ በየ6 ወር 3 ወር የዘጠኝ ወር የአመቱ አፈጻጸም ምን ይመስላል የሚለውን ነገር በሰፊው ገምግመን የምንሄድበት ነገር ነው። አካባቢያችን ለጸጥታ ለሰላም ዘብ የቆመ ማህበረሰብን ለመፍጠር በቀጥተኛ ሁኔታ እየሄድንበት ያለንበት ሁኔታዎች አለ። ወንጀል ከመፈጸሙ በፊትም ሆነ በኋላ ማህበረሰቡን ያሳተፈ ስራ መስራት ተገቢ ነው። ስለዚህ ማህበረሰቡ በአካባቢው የሚፈጸሙ ወንጀሎችን አስቀድሞ መከላከል እንዲችል ለፖሊስ አጋር በመሆን ያለውን ነባራዊ ሁኔታን ከግምት ያስገባ ተሳትፎ ማድረግ ይጠበቅበታል። በመሆኑም ነዋሪው ወንጀለኛን አሳልፎ እስከ መስጠት የደረሰ ተግባርን እያከናወነ ሲሆን በቀጣይም ከፖሊስ በጋራ እንደሚሰሩ ያነጋገርናቸው ነዋሪዎች ገልጸዋል። በጣም በተጠናከረ መልኩ እየሰራን ነው። ለውጥም አምጥተናል።
ايه አዲስ አበባ ፖሊስ የጸጥታ ኃላፊ ከፌደራል ጋርም ተቀናይተን እየሰራን ነው ከተባበርን ህብረተሰቡ ከተባበረን አከባቢያችንን አገራችንን እናጸዳለን ግን ይሄ እንደ ሀገር ተሃይዘን መሆን አለበት የአንድ ሰው የቤት ስራ መሆን የለበት ከጸጥታው ጋር አብረን ተሰልፈን እየሰራን ነው ሮንድ ወጡ ስንባር ሮንድ እንወጣለን እንሰራለን ስለዚህ ወደ ኋላ ምንልበት ጉዳይ የለም አከባቢውን ህብረተሰብ አስተባብሮ አመራሩ የጸጥታው አካሉ አመራሩን ጠቅላላ አስተባብሮ ሮንድ መውጣት አለበት መጠበቅ አለበት አከባቢውን በንቃት መጠበቅ አለበት ዝርፊያው አሁን ረግቧል ጥሩ ነው እኔ ማለት የምፈልገው ትልቁ ነገር የአንድ ጊዜ የዘመቻ ስራ እንዳይሆን ብቻ ነው መቀጠል አለበት ይሄ አሁን የተካሄደ ያለው አካሄድ በጣም ጥሩ ነው እጅግ በጣም ጥሩ ነው ይሄ ነገር መቀጠል አለበት ነው ምለው በቃ ብዙ ሌቦች ነበሩ ሁሌ ጮህት ነበር የምትሰሚው ሞባይል በየጊዜው ይቀማ ነበር አሁን ደህና ነው ያለው ሁኔታ ማለት በቻልነው ሁኔታ ሌባ ካገኘ እናሳውቃለን ደውለን ማለት ነው እስካሁንም እያስያዝን ነው ፍርድ ቤት ሁሉ ቀርበናል አስይዘን ማለት ነው እና አሁንም ካገኘን እንደዛው ያማድረግ ዝግጁ ነን ለምንም ነገር ማለት ነው ያለው ሁኔታ ሁሉም ባለው በችሎታው ባቀሙ ወጥቶ ከፖሊስ ጎን አብሮ ሆኖ እንሳተፋለን ነው ምንለው እስካሁንም እንደዛው ነው እየተደረገ ያለው ወንጀልን ለመከላከል በርካታ ስራዎችን እየተሰሩ ቢሆንም በቂ ነው ለማለት ግን አይቻለም ህብረተሰቡ ከፖሊስ ጋር በየጊዜው በመነጋገር የሚታዩ ክፍተቶችን እያረመ የተሻለ ውጤት ለማስመዝገብ ያከናወነ የሚገኘውን ስራ ለወደፊትም ማጠናከሮ መቀጠል እንዳለበት የቂርቆስ ክፍለ ከተማ ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዥን ኃላፊ ኮማንደር ተስፋዬ መለሰ ተናግረዋል አብዛኛው ይሳተፋል መረጃን በመስጠት ሂደት ላይ ወንጀል ፈጻሚዎች ጥናት የሚሰራበት አለ አሁን የሌባ ጥናት ለመቀነስ ያው ከህብረተሰቡ ነው መረጃ የምናሰባስበው ያው ፈጻሚ ያልታወቁትን ለማወቅ ከህብረተሰቡ መረጃ ተሰባስቦ ፈጻሚ የሚታወቅበት ሂደት ይኖራል ማለት ነው ያ አንዱን ወንጀል ለመቀነስ የሚረዳ ነገር ነው በቂ ነው በሚያስብል ደረጃ ላይ አይደለም ያለው ነው ስለዚህ ህብረተሰቡ በሁለንተናዊ መንገድ ተሳትፎ ሊኖር ይገባል ከባድ ወንጀልን ለመቀነስ ለመከላከል ምክንያቱም ዞሮ ወንጀሉ ሊጎዳ የሚችለው እኛው ነው ህብረተሰቡን ሁሉንም ነው የሚጎዳው ማንንም አይደለም ስለዚህ በራስ ላይ ለነከላከለ በራሳችን ላይ ለነከላከለው የምንችለውን ወንጀል ለመከላከል ቢያንስ ህብረተሰቡ በማንኛውም ረገድ አካባቢው ወጥቶ በመጠበቅ መሳተፍ መቻል አለበት መረጃዎችን ለምሳሌ አንዳንድ ጸጉረ ልውጦች ሊኖር ይችላሉ አከራይ ተከራይ ጋር በተያያዘ ሰፋ ያለ መረጃ መስጠት ለጸጥታው ኃይል ዛሬ ተከራይቱ ምናልባት ካልተመቸው ሊወጣ ይችላል አዲስ የሆነ ሰው ከገባ ደግሞ ስለ አዲስ ሰው የገባው ሰውዬ ባህሪ ምን እንደሚሰራም አውቆ ለፖሊስ መረጃ በመስጠት የወንጀል ፈጻሚዎችን እቅድ ማክሸፍ የሚቻልበት መንገድ መፍጠር ያስፈልጋል የጋራ ትብብር የሚፈልግ ጊዜ ወቅት ነው ስለዚህ ትብብር ካላረግን ብዙ የሆኑ ጉዳቶች ሊመጡ የሚችሉ ወንጀል ጉዳት ሊመጣ የሚችልባቸው አዝማሚያዎች ስላሉ አሁንም ህብረተሰቡ ከፖሊስ ጋር በመተባበር ፖሊስም ጋርም ጥፋት ካለ እየተራረሙ እየተስተካከለ ሊመጣ የሚችል ብልሽትም ካለ ማንንም ያው ህብረተሰቡ ነው የኛ ስራ ሊመሰክር የሚችልውና ችግሮች ካሉ እየተራረመ እየተስተካከለ የመቀራረብ አንድ ላይ የመስራት ፍላጎታችን የሚጨምርበት መንገድ መፍጠር ያስፈልጋል በእርግጥ አካባቢውን ከወንጀል በመከላከል ረገድ ማህበረሰቡ እየሰራ ቢሆንም በተለይ ወጣቱን በጸጥታ ስራ ላይ በማሳተፍ በኩል ክፍተቶች በመኖራቸው ትኩረት ተደርጎ ሊሰራበት እንደሚገባ ተገልጿል። አብዛኛውን ጊዜ ወጣቱን ማህበረሰብና በተለያየ አቅጣጫ ላይ የወጣት ፍላጎቶችን ማጥናት እንደገና ደግሞ በተለያዩ ፓምፕሌቶች ወጣቶች የሀገር የጀርባ አጥንቶች ስለሆኑ እንዴት አደርገን ወደዚህ ጉዳዮች ላይ ማግባት ወሳኝነት አለው። ለምሳሌ ለኢንፎርሜሽን ወጣቱ ቅርብ ነው፣ ለቴክኖሎጂ ቅርብ ነው፣ ለአመለካከትም ለሰላም ለማስጠበቅ ደግሞ በቂ ጉልበትና አቅም አለው። ስለዚህ ወጣቶችን አብዛኛውን ጊዜ ወጣቱን ወደ ጸጥታው ስራ ላይ ተሳታፊ የሚሆንበትን አቅጣጫ እየፈጠርን ያለንበት ሁኔታዎች አሉ። ነገር ግን አሁን ላይ ባለው ሙሉ የወጣቱን ሁኔታ ተቆጣጥረናል ማለት አይቻለም። ሀቅ የሆነው ነገር አንዱ አብዛኛውን ጊዜ በእድሜም
በአምሮም በተለያየ አቅጣጫ በብዙ ነገር ያለፉ ሰዎች ለጸጥታው ስራ የጀርባ አጥንት ሆነው ይሰራሉ። እንደገናም ደግሞ የተወሰኑ ወጣቶች ደግሞ ለዚህ ስራ ራሳቸውን ሰጥተው አገልግሎት የሚያደርጉበት ሁኔታዎች አሉ። ግን ወጣቱን ብዙ የማሳተፍ ሁኔታ እየተሄደበት አለ። ያው ብዙ አሁን ላይ ያለው ነባራዊ ሁኔታ አንጻር ሙሉ ለሙሉ ወጣቱ ተሳትፏል ብዬ ማለት አልችልም። ይሄ ሽማግሌ አሮጊት ወጣት የሚባል ነገር የለም። የጋራ ጉዳይ ስለሆነ ሁሉም ስፔሻሊ ጉልበት ያሉትን ወጣቶች አደራጅቶ መጠቀም አለብን። ለምሳሌ ሽማግሌዎች የሚጠቁሙ ከሆነ ሽማግሌ ወንዝ ለወንዝ ሌባ ማባረር መሮጥ አይችልም። ለሁላችንም የምንችለውን ነገር ካደረግን እናጸዳለን። ወጣቱ ላይ ደግሞ በጣም መሰራት አለበት። በግልጽ እንደሚታየው አማታ ማታ አካባቢን የሚወጥቶ የሚጠብቅ ወጣት ብዛት የለም። ስለዚህ ብዙ ወጣት ኃይል ማፍራት ያስፈልጋል። ወጣቱ ጋር አቅም አለ። እዚያ ካውቶ የመጠበቅ አቅም ያለ ስለሆነና ይሄን ለማድረግም ያው ሰፋ ያለ እቅድ አዘጋጅቶ መንቀሳቀስ ስለሚያስፈልግ በዚህ ረገድ ላይ ሁላችንም ያው በየአካባቢ ላይ ቀጠና ኦፊሰሮች አሉ። ወጣቱን ማቅረብ በሚችል ሁኔታ በመስራት አካባቢ እንዲጠብቅ በማንኛውም ወንጀል ተግባሮች ላይ እንዳይሳተፍም ግንዛቤ የመፍጠር ሂደቶች መኖር መቻል አለባቸው። ወንጀል መንስኤዎች ላይ አካባቢ ላይም ተጠቃሚ እንዳይሆኑ ጉዳቱም ያስገነዘቡ ወደ ራስ ማምጣት የሚቻልበት መንገድ መኖር መቻል አለበት። ወጣቱን አሁን የራስ ለማድረግ የሚያስችል ብዙ ስራዎች መስራት የሚፈልግ ነው፣ ስራ የሚፈልግ ነው። ስለሆነ ሱማ አካባቢ ላይ ቀጣይ ብዙ የምንሄድበት ሁኔታ ይኖራል። አብዛኛው ማህበረሰባችን ሰላም ፈላጊ ነው። ስለዚህ በዚህ ረገድ ላይ ደግሞ ተሳታፊ ለማድረግ የሚያስችል ስራ የግድ መስራት የሚፈልግ ሁኔታ ስላለ እሱ ላይ እንሰራበታለን ብለን የያዝነው እቅድ። ውድ የአዲስ ፖሊስ ፕሮግራም ተከታታዮች፣ ወንጀል የሀገር እድገትን የሚያቀጭጭ ተግባር በመሆኑ ወንጀል ጠል ትውልድ በማፍራት ሰላማዊና ለሁሉም ምቹ የሆነ አካባቢ መፍጠር የሁሉም ኃላፊነት ነው። ማንኛውም አካል ዛሬም እንደ ትላንቱ ለጸጥታ አካላት ያለውን አጋርነት በማስቀጠል ወንጀልን በጋራ መከላከል ይኖርበታል። ማህበረሰቡ ውስጥ የሚጠበቀው ነገር አንዱ አብዛኛውን ጊዜ ማህበረሰቡ ወንጀል ራሱንም ነው የሚጎዳው ሀገርንም ነው የሚጎዳው። ሁለተኛ ነገር ደግሞ በማህበረሰቡ ውስጥ አዌርነስ በሚደረግበት ሰዓት ውስጥ ተጠቃሚ የሚሆነው ራሱ ስለሆነ ለዚህ ነገር ራሱን መስጠት አለበት ብዬ አምናለሁ። ሁሉም ኢትዮጵያዊ ስለሆነ ማለት ሁሉም ይመለከተዋል ነው። ይሄ የኔና አንቺ የፖሊስ ወይ አሮጊት ወይ ሽማግሌ ወይ ህፃን መሆን የለም። የጋራ ነገር ላይ የጋራ መስራት የጋራ ካልሰራን ከንቱ ነው የምንሆነው እንደ ሀገር ማለት። እያንዳንዳችን ኢትዮጵያን የምንወዳት ከሆነ ኢትዮጵያ ከዚያ ነው የሚጀምረው። ኢትዮጵያን መውደድ ከሰፈር ነው የሚጀምረው። ሰፈራችንን ማጥራት፣ ትክክል ያልሆነውን ነገር ትክክል አይደለም ማለት፣ ሌባን አጋልጦ መስጠት፣ የሚጠረጥረው ነገር ካለ ለጸጥታ አካል መጠቆም፣ ውጤትም መከታተል፣ መጠቆም ብቻ ሳይሆን እውነት ይገደኛል ይሄ የኔ ጉዳይ ነው የሚል ሰው ተከታትሎ ምን ደረሰ ማለት ነው። ክቡራን ተመልካቾቻችን ከፕሮግራሙ ተመልሰናል። ፕሮግራሙ የተከታተላችሁትን ይመስል ነበር። የዛሬውን የአዲስ ፖሊስ ፕሮግራማችን እዚህ ላይ እንቋጫለን። ከመላው የስቱዲዮ ባለሙያዎች ጋር በመሆን ፕሮግራሙን እየመራው ከእናንተ ጋር ቆይታ ያደረግኩት ዋና ሳጅን ዘላለም አበበ ነበርኩኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት እያልን ከወዲሁ ተሰናበትን። ጤና ይስጥልኝ። ሰላም ዘብቆማለ።